ስሜ ፍቅርታ አለማየሁ ይባላል። የመጣሁት ከአዳማ ነው። እኔ መሰከረው ምስክርነት የምታዩት ባለቤቴ 12 አመታችን ነው በትዳር። 12ቱንም አመት በስቃይና በለቅሶ ነው ያሳለፍኩት። በጣም መጠጥ ይጠጣል፣ ያባረናል። ነኝ ልጆች እንጂ መሮጥ ነው መሮጥ ነው። 12 አመት ሙሉ ተፈትኜ በመጨረሻ ላይ 3 ጊዜ ከስሼዋለሁ፣ 3 ጊዜ ፍርድ ቤት አቁሜዋለሁ። መጨረሻ ላይ 80 አወረድኩ። 80 አውርጄ በቃ ተለያዩ ተብለን ጥሎኝ ወጣ። በቃ ልጆቹን በትኖ ማለት ነው ጥሎኝ ወጣ። በኋላ የወንድሙ ሚስት መጣችና እንደዚህ እኮ በቤተሰብ የሚካሄድበት ቦታ አለ እና እኔ እዛ እንሂድና እዛ እኮ መፍትሄ ይገኛል አለችኝ። ጠንቋይ ቤት ማለት ነው። እኔ በፍጹም ጠንቋይ ቤት አልሄድም። ከሄድን ነቢይ ደረሰ ጋር እንሂድ። ያው በቴሌቪዥን እያየን ነው፣ ታምር እያየን ነው። እዛ እንሂድና የሚሆነውን ነገር እዛ ይፈታል አልኳት። እኔ እዛ አልሄድም እና ከሄድሽ ነይ እዚህ ነው የምንሄደው አለችኝ። እኔ አልሄድም፣ ይኸው እኮ እኔ ልሄድ ጋቢ ገዝቻለሁ፣ ነይ ጋቢ እንግዛና እንሂድ አለችኝ። እኔ አልሄድም፣ እኔ የሚሄደው እግዚአብሔርን የሚያመልክበት ነቢይ ደረሰ ጋር ነው የሚሄደው፣ አጋንንትን የሚረገጥበት ቦታ ነው የሚሄደው። ጋቢውንም የምገዛው ጌታ ካረገልኝ ለነቢይ ደረሰ ነው። አልሄድም ሌላ ቦታ። ብዬ አልኩኝ። መስከረም 6 እዚህ ደጅ መጣ ማለት ነው። መጣ። እግሩ ከረገጠ ቀን ጀምሮ አንድ ነገር ቀምሶ አያውቅም። ጠዋት ወደ ስራው ይሄዳል፣ ማታ ወደ ቤቱ ይመጣል። በሰላም በደስታ በፍቅር እዚህ ደርሻለሁ። ጌታን አመስግኑልኝ ወገኖቼ። የእግዚአብሔር ሰው አንዴ ስጦታዬን ትቀበሉኝ? ዋው! ጌታ ኢየሱስ ክርስቶስ የተባረከ ይሁን። ለጌታ ለኢየሱስ ክርስቶስ ክብር ይሁን። አሜን። እግዚአብሔር አምላክ ስሙ የተባረከ ይሁን። ታንኪ። እግዚአብሔር አምላክ ይባርካችሁ። ተባረኩልኝ። እግዚአብሔር ይባርክ። ሃሌሉያ። አሜን። ክብር ለኢየሱስ ይሁን። ለጠንቋይ ሳይሆን ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ክብር ይመጣል። የጠንቋዮች ደጅ በኢየሱስ ስም ተዘግቷል። አሸናፊው ኢየሱስ ክርስቶስ ነው። እርሱ ብቻ በየአደባባዩ ይገናል፣ ባሪያዎቹም ከእርሱ ጋር ይከብራሉ። አሜን። እግዚአብሔር አምላክ ስሙ ይባረክ። በእውነት የምትደንቅ እህት ነች። ስንት ጊዜ ሆነሽ በጌታ ቤት? አንድ አመት። የአንድ አመት ክርስቲያን ነች። ስለዚህ ጠንቋይ አያስፈልግኝ ማለት አያስፈልግኝ። ኦ አንተ ወንድሜ ማነው ስምህ? አንተ በጣም ታድለሃል። አሜን። እቺን የመሰለች ሚስት፣ አስተዋይ ሚስት፣ የትም የማይገኝ ሚስት። እውነት ነው። እግዚአብሔርን አመስግን። አሜን አሜን። አመሰግናለሁ። ለጌታ ክብር ስጥ። ለእግዚአብሔር ክብር ስጥልኝ። ኢየሱስ የተባረከ ይሁን። አሜን። እጆቻችሁን ዘርጉ። የሚገርም ነው። አሁን እዚህ ውስጥ ብዙ የጥንቆላ ሙከራ ያደረገ ሰው አለ፣ ወይም ደግሞ በየጠንቋይ ቤት የሄደ ሰው ይኖራል። ግን ጠንቋይ ላይ የሚሰራው አጋንንት ወይም ሰይጣን ስለሆነ እግዚአብሔር ቃል ሰይጣን ደግሞ ሊያርድ፣ ሊሰርቅ፣ ሊያጠፋ እንጂ ስለሌላ አይመጣምና ተብሎ እንደተጻፈ የሰይጣን ትርፍ የለውም፣ የሰይጣን በረከት የለውም፣ ኪሳራ እንጂ። ይህንን አይኗ ተከፍቶ አስተዋለች በሚገርም ሁኔታ። ስለዚህ የሚሄደው የእግዚአብሔር ደጅ ነው አለች።
ወደ ቤቴል ሄዳለሁ አለች። እግዚአብሔር አምላክ ዘመንሽን ባረከ አንቺ። ዛሬም ተአምራት ይቀጥላል። አሜን አሜን። ጌታ ኢየሱስ ክርስቶስ ይባርክሽ። አሜን። ያ ጠንቋይ ሳይለብስ እኔ ለብሼዋለሁ። አሜን አሜን። ኢየሱስ የተባረከ ይሁን። ጌታ ኢየሱስ ይባርካችሁ። አሜን። በሚደንቁ ሁኔታ ለ12 ዓመት አረፍ በሉ። ለ12 ዓመት ነው ይሄ ሰው በመጠጥ ውስጥ የነበረው። 12 ዓመት ጥሏት ሁሉ ሄዷል። ግን እግዚአብሔር ልጅ ኢየሱስ ክርስቶስ ስሙ ይባረክ። አሜን። እርሱ ሲመጣ ጌታ ሲገናኛት ይሄ ሰው አጋንንት ከላዩ ላይ ወጣ። አሜን። የመጠጥ መንፈስ ከላዩ ላይ ተሰበረ። አሜን። ከዛን ቀን ጀምሮ ባሏን ምርኮ አድርጎ እጇ ላይ ያስገባ። አሜን። እስቲ ለጌታ ለኢየሱስ ክርስቶስ ክብር። አሜን። ከዚህ በለጠ ምን ማድረግ ይቻላል? ክብር ሁሉ ለጌታ ለኢየሱስ ይሁን። እንደ ጌታ ያለ ማንም የለም። ከዚህ በላይ አጨብጭቡ እስቲ፣ እልልታ ጭብጨባ። ኢየሱስ ክርስቶስ የተባረከ ይሁን። ያድናል ጌታ። አሜን አሜን። እስኪ አንድ ሰው አሜን ይበል። አሜን። እስኪ ሆነ በሉ እስቲ። ሆነ። ኢየሱስ ክርስቶስ ጌታ ነው። አሜን። ክብር ለጌታ ለኢየሱስ ክርስቶስ ስጡ። እጆቻችሁን አንሱና ይሄ ቤተሰብ በሉ፣ በኢየሱስ ስም ለዘላለም ተፈቷል። ተፈቷል። ተባርኳል። ተባርኳል። ነጻ ወጥቷል። አሜን አሜን አሜን። ኢየሱስ ክርስቶስ ይባረክ። አሜን። ክብር ለጌታ ለኢየሱስ ይሁን። እህቴ አንድ ጥያቄ ጠይቃለሁ። የት ነበር አገር ያልሽ? አዳማ። ከዛ በፊት ግን እንደው ስለ ጠንቋይ ቤት ስለሚሄዱ ወይም ደግሞ ሄደሽ ታውቂያለሽ ወይስ? በፍጹም እኔ ሄጄ አላውቅም። የሄዱ ሰዎች ምን ይሆናል ነው የሚሉሽ? እስቲ እንደው ንገሪን እስቲ። ያው እሱ የወንድሙ ሚስት ነች። እንሂድ እና እነሱ የሚሄዱበት በዘረ ማንዘር አለ፣ እንሂድ እዛ ትደኛለሽ አለችኝ። በፍጹም እኔ እንደዚህ አይነት ቦታ አልሄድም። እኔ በቴሌቪዥን የማየው ነቢይ ደረሰን ነው፣ እዛ ነው የሚሄደው፣ እዛ እንሂድ አልኳት። ማነው ስሟ? እሷ ፍሬዎት። በጌታ በኢየሱስ ክርስቶስ ስም ፍሬዎትን ወደ እግዚአብሔር መንግስት ጠራዋት። አሜን። የሚበልጠውን እንድታይ በኢየሱስ ክርስቶስ ስም እግዚአብሔር አይኖቿን እንዲያበራ ተናገርኩ ዛሬ። አሜን። እግዚአብሔር አባ ይባረክ። ልክ እንዳንቺ እግዚአብሔር አምላክ በኢየሱስ ስም ይማርካታል። ጌታን አመስግኑ። እያጨበጨባችሁ ሸኛቸው። ተባረኩ። ጌታ ይባርካቸው። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።